የአካሄድ ለውጥ፣ የህይወት ለውጥ፣ የኑሮ ለውጥ። ክርስቲያን መሆን እንደሚገባው አይነት ለውጥ ጌታ በህይወታችሁ ያመጣል። ተሐድሶን በውስጣችሁ ያመጣል። ኃይልን በህይወታችሁ ላይ ያመጣል። እናንተ ግን ለዚህ የተዘጋጃችሁ ነው። ክብር ለጌታ ይሁን። አሁን ወደ መልእክቶቻችን እንሄዳለን። ማቴዎስ ወንጌል ምዕራፍ 3 ከቁጥር 13 እስከ 17 ያለውን አነብና ከዚያ በኋላ ቅድም በሌላ አባባል ገልጨዋለሁ ርዕሱን እሰጣችሁና በዚሁ ላይ የጌታን ቃል አብረን እንመለከታለን። በዚያን ጊዜ ኢየሱስ በዮሐንስ ለመጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን ይህማ አይሆንም፣ እኔ ባንተ መጠመቅ ሲያስፈልገኝ እንዴት አንተ ወደ እኔ ትመጣለህ ብሎ ተከላከለ። ኢየሱስም ግድ የለም ፍቀድልኝ፣ ይህን በማድረግ ጽድቅን ሁሉ መፈጸም ይገባናልና አለው። ዮሐንስም በነገሩ ተስማማ። ኢየሱስም እንደ ተጠመቀ ከውሃው ወጣ። ወዲያውኑም ሰማይ ተከፍቶ የእግዚአብሔር መንፈስ እንደ ርግብ ሲወርድበት አየ። እነሆ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ ከሰማይ ተሰማ ይላል። ክብር ለእግዚአብሔር ይሁን። ይህ አሁን ያነበብኩት ክፍል ስለ ኢየሱስ መጠመቅ የሚናገረው ክፍል ነው። ዋና የመልእክቱ ሀሳብ የኢየሱስ ክርስቶስን መጠመቅ ለማሳየት ነው። ግን ከዚህ ውስጥ እኛ የምንማረው በግልጽ በትንታኔ የምናያቸው መልእክቶች ዋና መልእክቶች አሉ። በዚህ ክፍል ውስጥ እንደምናየው ጌታችን ኢየሱስ ክርስቶስ ጽድቅ ብሎ ሲጠራና ይህን የጠራውን ጽድቅ ደግሞ ከመፈጸሙ የተነሳ በሕይወቱ በዛን ወቅት የተከናወኑ አራት ታላላቅ ነገሮች ናቸው በዚህ ክፍል ላይ የምንመለከተው። ይህንን መልሰን ለማስተዋል ከፈለግን ጌታችን ኢየሱስ ክርስቶስ የተናገረውን ነገር መልሰን ማየት እንችላለን። ኢየሱስም ግድ የለም ፍቀድልኝ፣ ይህን በማድረግ ጽድቁን ሁሉ መፈጸም ይገባናልና። እስቲ ከኔ ጋር በሉት፣ ይህን ሁሉ በማድረግ ጽድቁን ሁሉ መፈጸም ይገባናልና። ክብር ለጌታ ይሁን። ጌታ ኢየሱስ ክርስቶስ እንግዲህ የተናገረው ነገር ነው። ደግሜ ላለው ቅድም ያልኩትን ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ጻድቅ ሆኖ ሳለ ጽድቅ ብሎ የጠራውንና ከፈጸመው ጽድቅ የተነሳ በስጋው ወራት በምድር ላይ በነበረ ጊዜ የተከናወኑ አራት ታላላቅ ድርጊቶችን ነው በዚህ ክፍል ላይ የምናየው። እንዲህ ከሆነ ጽድቅን በሁለት ከፍለን ማየት እንችላለን። የመጀመሪያው እግዚአብሔር አምላካችን በክርስቶስ ኢየሱስ የመስቀል ስራ እንዲሁ የሰጠን ጽድቅ ነው። እደግመዋለሁ። የመጀመሪያው እግዚአብሔር አምላካችን በክርስቶስ ኢየሱስ የመስቀል ስራ እንዲሁ የሰጠን ጽድቅ ነው። ክብር ለእግዚአብሔር ይሁን። ሁለተኛው ደግሞ በየዕለት ኑሯችን የምናከናውነው በጎ ምግባርና ትክክለኛ የክርስቲያናዊ መመላለስ ነው ጽድቅ ብለን ለሁለት የምናየው። እንዲህ ከሆነ ጽድቅ ማለት ምን ማለት ነው የሚል ጥያቄ ልናነሳ እንችላለን። ጽድቅ ማለት አምላካችን እግዚአብሔር ጽድቅ ማለት ምንድን ነው መለን ካልን፣ የመጀመሪያው ጽድቅ ማለት በጌታ ትእዛዝ ወይም ሕግ ያለ ነቀፋ ሆኖ መገኘት ማለት ነው። ይህንን ሐሳብ ለማብራራት ሉቃስ ወንጌል ምዕራፍ 1 ቁጥር 5ና 6 ላይ የተጻፈውን ስንመለከት ከካህናት ወገን በሆኑት ሁለት ሰዎች መካከል በዘካርያስና በኤልሳቤጥ ይሄ በመሆኑ ቃሉ እንዲህ ብሎ ይናገራል። አነበዋለሁኝ። እንደዚህ ይላል፣ በይሁዳ ንጉሥ በሄሮድስ ዘመን በአብያ የክህነት ምድብ የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ኤልሳቤጥ ከአሮን ነገድ ነበረች። ሁለቱም የጌታን ትእዛዝና ሥርዓት ሁሉ ጠብቀው ያለ ነቀፋ የሚኖሩ በእግዚአብሔር ፊት ጻድቃን ነበሩ ብሎ ይናገራል። ስለዚህ ጽድቅ ማለት ምን ማለት ነው ካልን፣ የመጀመሪያው በጌታ ትእዛዝ፣ በጌታ ቃል፣ በጌታ መንገድ ያለ ነቀፋ ሆኖ መገኘት ማለት ነው። ክብር ለእግዚአብሔር ይሁን። ሌላው ጽድቅ ማለት መልካም ሥራ ማለት ነው። በክፉ ፋንታ በጎ መመለስ ማለት ነው። በአንደኛ ሳሙኤል ምዕራፍ 24 ቁጥር 17 ላይ ስንመለከት የመጀመሪያው የእስራኤል ንጉሥ የነበረው ሳኦል ዳዊትን ባሳደደው ጊዜና ሳኦል ካደረገለት በጎ ነገር የተነሳ ሳኦል ለዳዊት የተናገረውን ሲናገር እንዲህ ብሎ ይላል፣ እኔ ክፉ በመለስኩልህ ፈንታ በጎ መልሰህልኛልና
አንተ ከኔ ይልቅ ጻድቅ ነህ ብሎ ሳኦል ለዳዊት ሲናገረው እንመለከታለን። ስለዚህ ሌላው ጽድቅ ብለን የምንጠራው መልካም ሥራ ማለት ነው። በክፉ ፋንታ በጎ መመለስ ማለት ነው። በሌላ አባባል ምን ማለት ነው? የሚረግሙንን መባረክ፣ ለሚያሳድዱን መጸለይ፣ ክፉ ለሚናገሩብን ለሚያደርጉብን መልካም መመለስ ነው። ይሄንን በተራራው ስብከት ላይ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ምዕራፍ 6 ምዕራፍ 7 ላይ በሰፊው ሲያስተምረው ምዕራፍ 5 ላይ በሰማይ ያለው አባታችሁ ልጆች እንድትሆኑ ብሎ መጨረሻ ላይ ምዕራፍ 5ን ሲደመድም ስለሚያሳድዱአችሁ ጸልዩ፣ የሚረግሟችሁን ባርኩ፣ ክፉ ለሚያደርጉባችሁ መልካም መልሱ ብሎ ጌታችን ኢየሱስ ክርስቶስ ተናግሯል። ክብር ለእግዚአብሔር ይሁን። የክርስትና መርህ፣ የክርስትና ህይወት፣ የክርስትና አካሄድ ይህ ነው። በጥርስ ፋንታ ጥርስ አይደለም፣ በአይን ፋንታ አይን አይደለም። የአዲስ ኪዳን መልእክት ክፉ ለሚያደርግብ ክፉ መልስ አይደለም የሚለው፣ እንደውም ክፉ ለሚያደርግብ መልካም አድርግ ነው። ባልንጀራህ አንድ መንገድ ብለምንህ አንተ ሁለት እጥፍ ሂድለት፣ ጥብቆን አውልቀህ እንዲሰጥ ቢጠይቅህ ሁለቱን ደብርበህ ስጠው ብሎ ነው የሚናገረው። ክብር ለእግዚአብሔር ይሁን። ጽድቅ ማለት እንግዲህ ይሄ ማለት ነው። ሌላው ጽድቅ ማለት ምን ማለት ነው ካልን ሮሜ መልእክት ምዕራፍ 1 ቁጥር 17 በተጻፈው መሰረት ከጌታ ጋር በሚኖረን ግንኙነትና ህብረት በትክክለኛ ሁኔታ ውስጥ መገኘት ማለት ነው። እደግመዋለሁ። ሌላው ጽድቅ ማለት ሮሜ መልእክት ምዕራፍ 1 ቁጥር 17 በተጻፈው መሰረት ከጌታ ጋር በሚኖረን ግንኙነት በትክክለኛ ሁኔታ ውስጥ መገኘት ማለት ነው። አሜን። ለዚህ ነው መጽሐፍ ቅዱስ በሌላ ስፍራ ላይ በቀን እንደምንመላለስ በአግባብ እንመላለስ ብሎ ይናገራል። ይሄ የጻድቃን ህይወትና ባህሪ ነው። ሌላው ጽድቅ ማለት ሮሜ መልእክት ምዕራፍ 10 ቁጥር 4 ላይ እንደተጻፈው ክርስቶስ ኢየሱስ በእርሱ ለሚያምን ሁሉ በሚሰጠው ጸጋ በእግዚአብሔር ፊት ጻድቅ ሆኖ መቆም ማለት ነው። እደግመዋለሁ። ሌላው ጽድቅ ማለት በሮሜ መልእክት ምዕራፍ 10 ቁጥር 4 መሰረት ክርስቶስ ኢየሱስ በእርሱ ለሚያምኑ ሁሉ በሚሰጠው ጸጋ በእግዚአብሔር ፊት ጻድቅ ሆኖ መቆም ማለት ነው። ሌላው ጽድቅ ማለት ምን ማለት ነው ካልን የእግዚአብሔርን ፈቃድና ሐሳብ ሁሉ ያለምንም ማንገራገር መፈጸምና ማድረግ ማለት ነው። እደግመዋለሁ። ሌላው ጽድቅ ማለት የእግዚአብሔርን ፈቃድ ሐሳብ ሁሉ ያለምንም ማወላወልና ማንገራገር ማድረግ ማለት ነው። ክብር ለእግዚአብሔር ይሁን። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ ከአብ ዘንድ እንደመጣ ያውቃል፣ ከሥላሴ አንዱ አካል ወልድ እንደሆነ ያውቃል፣ በምድር ላይ ምን ያህል ጊዜ እንደሚመላለስ መቼ ተመልሶም እንደሚሄድ ያውቃል። ነገር ግን ወደ ምድር በመጣ ጊዜ ከእሱ በፊት የመጣውን መንገድ ጠራጊ የሆነውን ዮሐንስን በአገልግሎቱ እንዴት እንዳከበረው እንመለከታለን። ጌታችን ኢየሱስ ክርስቶስ በዚያ ስፍራ ላይ ጽድቅን መፈጸም ይገባናል ብሎ የተናገረው ምንድን ነው ብለን ብንል ከላይ ወደ ዮሐንስ የመጣውን የአብን ፈቃድ ማድረጉን ነው ጽድቅ ብሎ የጠራው። ክብር ለእግዚአብሔር ይሁን። ልብ በሉ፣ ከክርስቶስ ኢየሱስ በፊት ለጌታ መንገድ እንዲያዘጋጅ ዮሐንስን የላከው ማን ነው? አብ ነው። የዮሐንስ አገልግሎት ምንድን ነው ብለን ካልን ለንስሐ ሰዎችን በውሃ ማጥመቅ ማለት ነው። የሰዎችን ልብ ለጌታ ማዘጋጀት ማለት ነው። ልብ በሉ፣ ጌታችን ኢየሱስ ክርስቶስ ይሄን በትክክል ያውቃል። እያወቀ ግን ራሱም እንኳን ዮሐንስ መስክሯል፣ እኔ ለንስሐ በውሃ አጠምቃችኋለሁ፣ ከእኔ በኋላ የሚመጣው ግን እርሱ ከእኔ ይልቅ ይበረታል፣ እኔ የጫማውን ጠፍር እንኳን ልፈታ አይገባኝም፣ እርሱ በመንፈስ ቅዱስ በእሳት ያጠምቃችኋል ብሎ ዮሐንስ መጥምቁ ተናግሯል። ይሄንንም ያውቃል። እያወቀ ግን ጌታ ኢየሱስ ክርስቶስ ትሁት ሆኖ የዮሐንስን አገልግሎት ተቀበለ። አሜን። እኔ በልቤ ትሁትና የዋህ ነኝ ሲል ጌታ ኢየሱስ ክርስቶስ ዝም ብሎ አይደለም፣ የሆነውን ነው፣ እውነት ነው የተናገረው። ገና በአገልግሎቱ መጀመሪያ ከማገልገሉ በፊት ጌታ ኢየሱስ ክርስቶስ በዮሐንስ እጅ ዝቅ ብሎ ተገለገለ። ትሁት የሚያሰኘው ይሄ ነው። በዚህ ዘመን ያለው ችግር ምንድን ነው ብለን ብንል ያልተገለገሉ አገልጋዮች ለማገልገል እንነሳ ስለሚሉ በጣም ብዙ ችግር አለ።
ኢየሱስ ክርስቶስ ግን ራሱን ዝቅ አድርጓል። የሌላውን አገልግሎት ተቀብሏል። የሌላውን መልክ ተቀብሏል። የሌላውን ተልእኮ ተቀብሏል። ራሱን ትሁትና የዋህ አድርጎ በእግዚአብሔር ፊት ጽድቅን ሁሉ መፈጸም አለብን ብሏል። በእግዚአብሔር ፊት መፈጸም አለብን ያለው ጽድቅ ዮሐንስ ከአብ ዘንድ እንደተላከ ያውቃል። ከአገልግሎት በፊት ግን የአብን ፈቃድ መፈጸም እንዳለበት ኢየሱስ ክርስቶስ ያውቃል። ስለዚህ ዝቅ ብሎ እኔ ካንተ በልጣለሁ አላለው። ቆይ ዮሐንስ እስካሁን አድርገሃል፣ በቃ ከዚህ ጀምሮ እኔ ነኝ የማጠምቀው አላለው። በጭራሽ አላለው። ዛሬ እኮ እንዲህ አይነት ነገር ነው ያለው። እንደው ምናልባት እዚህ ጋር መተን አናድርገው እንጂ አንዳንድ ቦታ ሰማለሁ ማይክ ይናጠቃሉ ሲባል ሰምቻለሁ። አይ እውነቴን እኮ ነው ሰምቻለሁ። አንበለው እንጂ እንዲህ አንዳንድ ቦታ ደግሞ አናድርገው እንጂ ፊት ለፊት በውስጣችን ቁጭ ብለን ወይም የራሳችን ግሩፕ ብለን በፈጠርነው በኩል ቁጭ ብለን አሁን የእሱ አገልግሎት ነው ወይ ምናምን እሱን ወደዛ ማስቀመጥ ነበር። ያ ማለት ዞር በል ማለት ነው። በሌላ መልኩ በስውር መንጠቅ ማለት ነው። ጌታ ኢየሱስ ክርስቶስ ጭራሽ ይህን ነገር አላደረገም። ዮሐንስ ሲወለድ በአብ ፈቃድ እንደተወለደ ጌታ ያውቃል። ክብር ለእግዚአብሔር ይሁን። እናትና አባቱ በእድሜ የገፉ ናቸው። ጌታን በማገልገል የገፉ ናቸው። እናቱ ኤልሳቤጥ የአሮን ቤተሰብ ነች። አባቱ ዘካርያስ ከካህናቱ ወገን ነው። በአብያ የነገድ ክፍል የነበረ ነው። ጌታ መልአኩን ልኮ በእግዚአብሔር ፈቃድና ትእዛዝ የእግዚአብሔርን ሐሳብ ለማገልገል ዮሐንስ እንደተወለደ ማን ያውቃል? ወልድ ያውቃል። ኢየሱስ ክርስቶስ ያውቃል። የሰዎች ልብ ለሱ ሊያዘጋጅ ከሱ ቀድሞ እንደተላከም ያውቃል። በስጋ በመወለድ በእድሜ በመካከላቸው ያለ ብልጫ የስድስት ወር ልዩነት እንደሆነም ያውቃል። ነገር ግን ጌታ ኢየሱስ ክርስቶስ ያደረገው ነገር ምንድን ነው? የአብን ፈቃድ ማድረግ ጽድቅ ነው ብሎ ዝቅ ብሎ ራሱን ሰጠ። ክብር ለእግዚአብሔር ይሁን። ክብር ለጌታ ይሁን። ስለዚህ ሌላው ጽድቅ ምንድን ነው ብለን ካልን የእግዚአብሔርን ፈቃድና ሐሳብ ሁሉ ትሁትና የዋህ ሆኖ በማንም በኩል ይምጣ የእግዚአብሔር ፈቃድና ሐሳብ ከሆነ ያን ዝቅ ብሎ መፈጸም ማለት ጽድቅ ሥራ ማለት ነው። አሜን ይባላል። ክብር ለጌታ ይሁን። እንግዲህ ልብ በሉ፣ ጽድቅ ማለት እንደዚህ ከሆነ ጌታችን ኢየሱስ ክርስቶስ እርሱ ጻድቅ እንደሆነ መጽሐፍ ቅዱስ ይናገራል። እርሱ ጻድቅ ሆኖ ሳለ ግን ጽድቅን ፈጸመ። ይህንን ደግሞ በማድረጉ ታላቅ ምሳሌ ወይም አርያ ሆኖልን። ስለዚህ የዕብራውያን መልእክት ምዕራፍ 3 ቁጥር 1 እና ምዕራፍ 12 ቁጥር 2ን ስናነብ እንዲህ ብሎ ይናገራል። ከሰማያዊ ጥሪ ተካፋዮች ሆናችሁ ቅዱሳን ወንድሞች ሆይ እህቶችም እንደማለት ነው፣ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። የእምነታችንንም ምዕራፍ 12 ላይ ደግሞ የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ብሎ ይናገራል። ክብር ለጌታ ይሁን። እንግዲህ ወገኖች ሆይ መጽሐፍ ቅዱስ እንዲህ ቢልም ጽድቅ እንዳለ ሁሉ ደግሞ ክፋትም እንዳለ ለሁላችን ግልጽና የታወቀ ነው። በመሆኑም ይህች ዓለማችን እስከ ተወሰነላት ጊዜ ድረስ እነዚህን ሁለቱን ነገሮች በተነጻጻሪ ይዛ ትጓዛለች። ስለዚህ መዝሙረ ዳዊት ምዕራፍ 1 ላይ መተን ስንመለከት የመዝሙረ ዳዊት ምዕራፍ 1 መልእክት ስለ ሁለት መንገዶች በመናገር እንዲሁም ውጤታቸውን በመግለጽ ያሳየናል። ይኸውም የመጀመሪያው የኃጢአተኞች መንገድ፣ ሁለተኛው የጻድቃን መንገድ የሚለው ነው። በዚህ ምድር ላይ የሚኖሩ ሰዎች ሁሉ እንደ ምርጫቸው ከሁለቱ አንዱን መንገድ ይይዛሉ። ይሄ ግድ ነው። የመጨረሻ ውጤታቸውም እንደ ምርጫቸው ይሆናል። ጥፋት ወይም ድነት፣ እረፍትና ህይወት። ለዚህ ነው መዝሙረ ዳዊት ምዕራፍ 1 ቁጥር 6 ላይ የኃጢአተኞች መንገድ ትጠፋለች፣ የጻድቃን መንገድ ግን ትጠበቃለች ብሎ መጽሐፍ ቅዱስ ይናገራል። እደግመዋለሁ። መዝሙረ ዳዊት ምዕራፍ 1 ቁጥር 6 ላይ የኃጢአተኞች መንገድ ትጠፋለች፣ የጻድቃን መንገድ ግን ትጠበቃለች ብሎ ይናገራል። እንዲህ ከሆነ በመዝሙረ ዳዊት ምዕራፍ 1 መሰረት የሁለቱን ባህሪ ስንመለከት በኃጢአት መንገድ የሚሄዱ እውነት ባልሆነ መንገድ የሚመላለሱ ሰዎች ባህሪያቸው ምንድን ነው ካልን ክፉ ስራን መስራት፣
ክፉ ነገርን መናገር ክፉ ነገርን መዝራት የዘወትር ተግባራቸው ያደረጉ በዚህም የሚደሰቱ የማይወቀሱ ለንስሐ ልብ የሌላቸው ናቸው። በጽድቅ መንገድ የሚሄዱ ሰዎች እንደሞ ባህሪ ስንመለከት ዘርዘር ያለ ባህሪ አላቸው። የመጀመሪያው ከኃጢአት መንገድ ራሳቸውን የሚጠብቁ ናቸው። በጽድቅ መንገድ የሚሄዱ ሰዎች በጽድቅ መንገድ በእውነት መንገድ የሚመላለሱ ሰዎች ከኃጢአት መንገድ ራሳቸውን የሚጠብቁ ናቸው። ለክፉ ምክርና ሐሳብ ልቦናቸውን ፈቃዳቸውን የማይሰጡ ናቸው። በጌታ ቃልና ትእዛዝ ደስ የሚሰኙ ናቸው። አይ ቢሆንም ግን ምናምን የሚሉ አይደሉም እንዳለ ነው የሚቀበሉት። በጌታ ቃል በጌታ ትእዛዝ ደስ የሚሰኙ ናቸው። ለዚህ ነው መዝሙረ ዳዊት በቅንም 119 ቁጥር 13ን ስናነብ እንዲህ ይላል፣ አመጸኞችን ጠላው ህግህን ግን ወደድኩኝ ብሎ ይናገራል። በመዝሙረ ዳዊት ምዕራፍ 19 በቅንፍ ከቁጥር 7 እስከ 11 ደግሞ የተጻፈውን ስናነብ እንደዚህ የሚል ቃል እናገኛለን። የእግዚአብሔር ህግ ፍጹም ነው፣ ነፍስን መልሶ ያለመልማል። የእግዚአብሔር ሥርዓት የታመነ ነው፣ አላዋቂውን ጥበበኛ ያደርጋል። የእግዚአብሔር ሕግጋት ትክክል ናቸው፣ ልብን ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንን ያበራል። እግዚአብሔርን መፍራት ንጹህ ነው፣ ለዘላለም ጸንቶ ይኖራል። የእግዚአብሔር ፍርድ የታመነ ነው፣ ሁለንተናውም ጻድቅ ነው። ከወርቅ ይልቅ የከበረ እጅግ ከጠራ ወርቅም የተሻለ ነው። ከማር ይልቅ ይጣፍጣል፣ ከማር ወረራም ይበልጥ ይጥማል። ደግሞም አገልጋይህ በእርሱ ጥንቃቄ ያደርጋል፣ እርሱንም መጠበቅ ወሮታ አለው ብሎ ይናገራል። አሜን። እዛኛው ላይ ምንድን ነው የሚለው? በቀድሞ መጽሐፍ ቅዱስ ላይ ባሪያ ሕግህን በመጠበቁ ይጠቀማል፣ መልካም ብድራቱንም ያገኛል ይላል። አሜን። ክብር ለኢየሱስ ክርስቶስ ይሁን። በጽድቅ መንገድ የሚመላለሱ ሰዎች ሕይወታቸው፣ ንግግራቸው፣ ኑሯቸው፣ አገልግሎታቸው ሁሉ ክብር ለእግዚአብሔር ይሁን በእግዚአብሔር ቃል የተሞላና የተጠበቀ ነው። ስለዚህ እኔና እናንተ ይህንን ግድ ልናስተውል ይገባል። ልብ በሉ፣ የእግዚአብሔርን ፈቃድ እነዚህ በጽድቅ መንገድ የሚሄዱ ሰዎች የእግዚአብሔርን ፈቃድ ለመፈጸም እንደ ቃሉም ለመኖር ራሳቸውን የሰጡ ብለው ምንድናቸው? የጨከኑ ሰዎች ናቸው። የእግዚአብሔርን ፈቃድ ማድረግ ዋጋ ያስከፍላል። ጌታ ኢየሱስ ክርስቶስ ሲናገር ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ በኋላዬ ይምጣ ብሏል። ምን ማለት ነው? ጌታን መከተል ዋጋ እንደሚያስከፍል ነው ጌታ ኢየሱስ ክርስቶስ የተናገረው። እነዚህ በጽድቅ መንገድ የሚመላለሱ ሰዎች የጽድቅን መንገድና እውነት የሚፈልጉ ሰዎች እንዴት ናቸው ብለን ካልን የእግዚአብሔርን ፈቃድ ለመፈጸም እንደ ቃሉም ለመኖር ራሳቸውን የሰጡ ብሎም የጨከኑ ናቸው። ከጌታ ኢየሱስ ክርስቶስ ሕይወት የምንማረው ይሄንን ነው። የአብ ፈቃድ ወደ ክርስቶስ ምን ነበረ ብለን ካልን ስለ ሰው ልጆች ሁሉ ራሱን መስዋዕት አድርጎ በመስቀል ላይ አሳልፎ እንዲሰጥ ነው። ይሄ የጽድቅ ሥራ ነው። የአብን ፈቃድ ማድረግ ለመፈጸም መጨከን። እኛ እኮ ዛሬ ካለን ነገር ትንሽ ነገር እንድናካፍል መንፈስ ቅዱስ ሲናገረን ካልኩሌተር ይዘን የምንቀመጥ ሰዎች ነን። እያደመጣችሁኝ ነው? ምን ውሸት ነው እንዴ? ውሸት ነው? እውነት እኮ ነው። ያቀናል እኮ ጌታ፣ ያቀናል እኮ፣ ያቀናል እኮ ጌታ፣ በደንብ ያቀናል። ቀላል ነገር ወደ እኛ ሕይወት ሲመጣ በመንፈስ ቅዱስ ሐሳብ ያንን ነገር ለማድረግ የምናንገራግር ሰዎች ነን። ለመታዘዝ አስቸጋሪና አመፀኛ ሰዎች ነን። ግን በጌታ ቤት እንኖራለን። አብርሃም 25 ዓመት ጠብቆ ያገኘውን አንድ ልጁን ለሰጠው መልሶ ለመስጠት አላንገራገረም። ለምን? ቢሞት እንኳን መልሶ እንዲያስነሳው አምኗልና ብሎ ይናገራል። ልብ በሉ፣ የመታዘዝ ችግር በጽድቅ መንገድ ያለመሄድ ችግር ምንድን ነው ብለን ካልን እግዚአብሔርን የመታመንና የመደገፍ ችግር ነው። እግዚአብሔርን እንደሚገባ ማንነቱንና ባህሪውን አለማወቅ ችግር ነው። ራስን ሙሉ ለሙሉ ያለመስጠት ግን
እንዲሁ ስም ይዞ የመመላለስ ችግር ነው። ጌታችን ኢየሱስ ክርስቶስ ለምን ተልኮ እንደመጣ ያቃል። የመንግስቱን ወንጌል ለመስበክ እንደመጣ ያቃል። እንደሚቃወሙት ያቃል። እንደሚገረፍ ያቃል። እንደሚቀልዱበት ያቃል። እንደሚሰቀል ያቃል። በጌቴሰማኔ የጸለየው ጸሎት ምስክር ነው። አሁንስ ነፍሴ እጅግ ተጨነቀች እጅግም ታወከች ብሎ ምንድነው ያለው? አባት ሆይ ፈቃድ ቢሆን ይህን ጽዋ ከኔ አርቀው፣ ነገር ግን ያንተ ፈቃድ ይሁን እንጂ የኔ ፈቃድ አይሁን ይላል። ልብ በሉ፣ ወንጌላው ሲጽፍልን ደሞ በሌላ ስፍራ ላይ እንደ ደብ ነጠብጣብ ላብ እስኪያልበው ድረስ ይላል። ልብ በሉ፣ መሬት ላይ ምን ያህል እንዳለ ጭንቅ ተመልከቱ። የሚያበረታው መልአክ ወደ እርሱ ሲመጣ ታየው ይላል። ለምን? እሺ ብሎ ፈቃዱን ስለሰጠ ነው። እኛ ለሌላው ሰው ያለንን እንኳን ህይወታችንን አሳልፈን ለመስጠት ያለንን ለማካፈል እንቸገራለን። ለዚህ ነው ሐዋርያው ዮሐንስ በአንደኛ ዮሐንስ መልእክቱ ምዕራፍ 3 ቁጥር 16 ላይ እንዲህ ብሎ ይናገራል። የዚህ ዓለም ገንዘብ ያለው ሰው ወንድሙ አንዳች የሚያስፈልገው ነገር አጥቶ ሲቸገር ይያየ ዝም ቢለው በእውነት በርሱ የዘላለም ህይወት አለን? እንግዲህ ወንድሞች ሆይ በቃልና በአንደበት ብቻ ሳይሆን በተግባርና በስራ እንዋደድ ብሎ የሚናገረው ለዚህ ነው። ጻድቅ ሰው ስለ ጌታ ቃል ስለ አፈቃድ ሁሉን ነገር ለማድረግ የጨከነ ራሱን የሰጠ የወሰነ ነው። አሜን። ልብ በሉ፣ አዎ በክርስቶስ የመስቀል ሥራ የታጠበ የነጻ የተቀደሰ የጸደቀ ሰው እለት እለት ጽድቁንና ቅድስናውን ይጨምራል። አሜን። እንጂ ዝም ብሎ በቃ ከውጪ እንደዚህ ዝም ብሎ አይመላለስ። እነዚህ በጽድቅ መንገድ የሚሄዱ ሰዎች ግን የእግዚአብሔርን ፈቃድ ለመፈጸም እንደ ቃሉም ለመኖር ራሳቸውን የሰጡና የጨከኑ ናቸው። እነዚህ በጽድቅ መንገድ የሚሄዱ ሰዎች ጌታን ፈጽመው የሚታመኑ ናቸው። ጌታን የሚታመኑ ናቸው። ለምንም ነገር ግድ የላቸውም። አይሞቃቸውም፣ አይበርዳቸውም። ሰው አጨበጨበላቸው አላቸው ጉዳያቸው አይደለም። ማንን ነው የሚታመኑት? ጌታን ነው። ክብር ለእግዚአብሔር ይሁን። እሱ ባስቀመጣቸው ልክና ውሃ ልክ የሚመላለሱ ሰዎች ናቸው። ክብር ለእግዚአብሔር ይሁን። ይሄ በጽድቅ ከመመላለስ ህይወት የሚመጣ ነው። ለዚህ ነው መጽሐፍ ቅዱስ ጻድቅ እንዳንበሳ ተዘልሎ ይኖራል፣ ሀጥ ግን ማንም ሳያሳድደው ይሸሻል ብሎ መጽሐፍ ቅዱስ ይናገራል። ወገኖች ሆይ በድፍረት የተሞላ ህይወት፣ በኃይል የተሞላ ህይወት፣ በመንፈሳዊ ጉልበት የተሞላ ህይወት መመላለስ ከፈለጋችሁ መንገዱ አንድ ነው። ክርስቶስ በሰጣችሁ ጽድቅ መንገድ ቀጥሉ። አሜን አሜን ይባላል። አዎ ጽድቅን የሚያደርጉ የጽድቅን መንገድ የሚከተሉ ሰዎች የሚያገኛቸውን በረከት ሲናገር የእግዚአብሔር ቃል በመዝሙረ ዳዊት ምዕራፍ 1 ቁጥር 3 ላይ እንዲህ ይላል፣ እርሱ በውሃ ፈሳሾች ዳር እንደ ተተከለች ፍሬዋንም በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል፣ የሚሰራውም ይከናወንለታል ይላል። ክብር ለኢየሱስ ክርስቶስ ይሁን። ይህ ማለት ምን ማለት ነው ካልን በጽድቅ መንገድ የሚመላለሱ ሰዎች ትግል የለባቸውም ማለት አይደለም። ሰልፍ የለባቸውም ማለት አይደለም። የሰው መንፈስ ይዋጋቸዋል። የስጋውያን አቅምና ጉልበት ይታገላቸዋል። በዚያው ተጠቅሞ ሰይጣን ይዋጋቸዋል። ግን የመጨረሻው ድል የነሱ ነው። ክብር ለእግዚአብሔር ይሁን። ከስኬት ማንም ሊያቆማቸው አይችልም። ከመከናወን ማንም ሊያቆማቸው አይችልም። ምክንያቱም የጽድቅን መንገድ ተከትለዋልና ሁሉን የሚችል አምላክ ወደ መከናወን ያመጣቸዋል። አሜን ይባላል። እርሱ በውሃ ፈሳሾች ዳር እንደተተከለች ፍሬዋንም በየጊዜዋ እንደምትሰጥ ቅጠላዋም እንደማይረግፍ ዛፍ ይሆናል፣ የሚሰራው ይከናወንለታል። እነዚህ በጽድቅ መንገድ የሚሄዱ ሰዎች ሰልፍና ትግል ሊያጋጥማቸው ይችላል። በብሉይ ኪዳን የነበሩ የእምነት አባቶችን ስንመለከት በአዲስ ኪዳን የነበሩ የሐዋርያትን ሕይወትና አገልግሎት የመጀመሪያዎቹን ክርስቲያኖች ወይም ደቀ መዝሙሮች ሕይወትና መንገድ ስንመለከት በፈተና የተሞላ ነው፣ በትግል የተሞላ ነው፣ በመከራ የተሞላ ነው። ነገር ግን አሸንፈው ወደ መከናወን መጥተው ወንጌልን ለእኛ ደርሰዋል። አሜን።
በጽድቅ መንገድ ሄደህ ፈተና ሊያጋጥምህ ይችላል። ሁሉ አልጋ ባልጋ ላይሆንልህ ይችላል። አዎ፣ እንደውም በጽድቅ መንገድ ለሚሄድ ሰው ሁሉ ነገር አይመችም። ጌታ ኢየሱስ ክርስቶስም እንዲህ ብሎ ተናግሯል፣ ሰፊው መንገድ ብዙ ሰዎች የሚፈልጉት የሚሄዱበት ነው፣ ጠባቧ መንገድ ግን የሚያገኙት ጥቂቶች ናቸው። ሰፊው መንገድ እንደ ልብ ያስኬዳል፣ መጨረሻው ግን ሞት ነው። ጠባቧ መንገድ ጭንቅናት፣ መጨረሻዋ ግን ህይወት ነው ብሎ ተናግሯል። ክብር ለእግዚአብሔር ይሁን፣ አሜን። በጽድቅ መንገድ መሄድ ማለት በጠባብ መንገድና በር መሄድ ማለት ነው። እኛ እንደፈለግነው ሳይሆን ጌታ እንደፈለገው መሄድ ማለት ነው። እኛ እንዳሰብነው ሳይሆን መንፈስ ቅዱስ እንዳሰበው መመላለስ ማለት ነው። እኛ እንደተመኘነው ሳይሆን የእግዚአብሔር ቃል እንደሚለው መሄድ ማለት ነው። ጌታ ኢየሱስ ክርስቶስ በምድር ላይ እንደዚያ ነው የተመላለሰው። ሌሊትና ቀን እየጮኸ ከተማይቱን የሚበጠብጥ የገሊላን ባህር ተሻግሮ ሌሊቱን መጥቶ ተጉዞ ነፃ ካወጣው በኋላ እንኳን መጣልን አላሉትም። የተሰራውን አይቶ ከተማችንን ለቀው ጣሉት። ምን ማለት ነው? የኛ ከተማ ያለ እብድ አይሞቅም አሉ ማለት ነው። አያችሁ፣ ሰው ሰላም ሳይሆን እብደትን ይመርጣል። ኢየሱስ ክርስቶስ ግን ለህይወት መጥቷል። ክብር ለእግዚአብሔር ይሁን። ልብ በሉ፣ ሰው መልካም ስላደረገ እንኳን መጣልን ይባላል እንጂ ገላገልከን ይባላል እንጂ አይን እያየ ጆሮ እየሰማ ከተማችንን ለቀው ውጣ ምንም አላላቸውም። ጌታ ኢየሱስ ክርስቶስ እኔ ብሆን ወይ እናንተ ብትሆኑ ምን መልሰው? ለሊት እንዳትተኙ እንቅልፍ የሚከለክላችሁ እየጮኸ ቀን ደግሞ እንደ ልብ እንዳትወጡ እንዳትገቡ መንገድ ዘግቶ የሚያስቸግራችሁ በገላገልኳችሁ እንዴት ውጡ ትላላችሁ ነው። ጌታ ምንም አላላቸው። እኔ መስራት የሚገባኝን ስራዬን ሰርቻለሁ ብሎ ጸጥ ብሎ ወጣ። በጽድቅ የሚሄድ ሰው መልካም ነገር እያደረገ ከአንድ ሰው ሊሆን ይችላል፣ ከብዙ ሰው ሊሆን ይችላል፣ በጎረቤት ሊሆን ይችላል፣ በቤተሰብ ሊሆን ይችላል፣ በስራ ቦታ ሊሆን ይችላል፣ ክፉ ሰልፈኞች ሰዎች ሊያጋጥሙት ይችላል። ይሁን እንጂ ግን መጨረሻው በድል ይከናወናል። አሜን። ክብር ለእግዚአብሔር ይሁን፣ ክብር ለጌታ ይሁን። ስለዚህ በጽድቅ መንገድ ስንሄድ ፈተና ያጋጥመናል፣ ትግል ያጋጥመናል። ምክንያቱም ለዚህ ዓለም ሲስተምና ሲስተሙን ለሚከተሉ ሰዎች ስለማንመቻቸው ነው። የጨለመው ዓለም እንደ ልቡ እንዲሰራ የማንፈቅድ ስለሆነ ሰልፍ መከፈቱ አይቀርም። ቢሆንም ግን ክብር ለእግዚአብሔር ይሁን፣ ለእኛ ግን መከናወን ይሆናል። ኢየሱስ ክርስቶስ በዚህ ውስጥ አልፎ ስለኛ ሕይወት መክፈል የሚገባውን መስዋዕትነት ከፍሎ በአብ ቀኝ እንደ ተቀመጠ ሁሉ ለእኛም እንደዚሁ ይሆናል። ስለዚህ እነዚህ በጽድቅ መንገድ የሚሄዱ ሰዎች ምንድን ነው ብለን ካልን ሕይወታቸው በእግዚአብሔር በረከት የተሞላ ነው። ሰልፍ ሊኖር ይችላል፣ ትግል ሊኖር ይችላል። ሕይወታቸው ግን በበረከት ሙላት የተሞላ ነው። ጠጋ ስትሏቸው ሰላም ነው ወደ ውስጣችሁ የሚፈሰው። ጠጋ ስትሏቸው ደስታ ነው በውስጣችሁ የሚፈሰው። ጠጋ ስትሏቸው በውስጣችሁ ፍርሃት አይደለም የሚፈሰው፣ የጽድቅ ድፍረት ነው ወደ ውስጣችሁ የሚፈሰው። ክብር ለእግዚአብሔር ይሁን፣ አሜን። ወደ ማቴዎስ መልእክት ምዕራፍ 3 ስንመለስ ጌታችን ኢየሱስ ክርስቶስ ጽድቅን ወይም የእግዚአብሔርን አብ ፈቃድ በመፈጸሙ የተከናወኑ አራቱን ነገሮች ተመልክተን እንጨርሳለን። ደግሜ ማቴዎስ 3ን ለማስታወስ ያህል አነባዋለሁ። እንዲህ ነው የሚለው፣ በዚያን ጊዜ ኢየሱስ በዮሐንስ ለመጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን ይህማ አይሆንም፣ እኔ በአንተ መጠመቅ ሲያስፈልገኝ እንዴት አንተ ወደ እኔ ትመጣለህ ብሎ ተከላከለ። ኢየሱስም ግድ የለም ፍቀድልኝ፣ ይህን በማድረግ ጽድቅን ሁሉ መፈጸም ይገባናል አለው። ዮሐንስም በነገሩ ተስማማ። ኢየሱስም እንደ ተጠመቀ ከውሃው ወጣ። ወዲያውም ሰማይ ተከፍቶ የእግዚአብሔር መንፈስ እንደ ርግብ ሲወርድበት አየ። እነሆ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚለው ድምፅ ከሰማይ ተሰማ ይላል። እዚህ ክፍል ውስጥ አሁን የምንመለከተው ጌታ ኢየሱስ ክርስቶስ ለአብ ፈቃድ በመታዘዙ ወይም ይህን ጽድቅ በመፈጸሙ የተከናወኑ አራት ነገሮች ናቸው። በጽድቅ መንገድ ስንመላለስ፣ በጌታ መንገድ ስንሄድ፣ የጌታን መንገድ ስንከተል፣ የአብን ፈቃድ ስናደርግ የመጀመሪያው የሚሆነው ሰማያት በላያችን ላይ ይከፈታሉ። አሜን። በብሉይ ኪዳን
ባለመታዘዛቸው ምክንያት እስራኤላውያን ሰማይናስ ምድር ብረት እንደሆነባቸው ነብዩ ኤርሚያስ ይናገራል። ለኛ እንደዛ ሆነም የጽድቅ መንገድ سنከተል የጌታ መንገድ سنከተል ያአብን ፈቃድ سنአደርክ በመጀመሪያ ደረጃ የሚሆነው ምንድነው? ሰማያት በእኛ ላይ ሙሉ ለሙሉ ይከፈታሉ። አሜን። ክብር ለኢየሱስ ክርስቶስ ይሁን። በሁለተኛ ደረጃ ምንድነው የሚሆነው? ካልን ያአብ መንፈስ በእኛ ላይ በኃይል ይወርዳል። ክብር ለጌታ ይሁን። እለት እለት ነው መንፈስ ቅዱስ ወደኛ የሚመጣው። እለት እለት ነው መንፈስ ቅዱስ በእኛ ላይ የሚወርደው። ከዛ የተነሳ ህይወታችን በኃይል የተሞላ፣ በእግዚአብሔር ክብር የተሞላ፣ በግሉበቱ የተሞላ፣ በመገኘቱ የተሞላ፣ በእግዚአብሔር ጽድቅ የተሞላ፣ በአሸናፊነት የተሞላ፣ በድል ህይወት የተሞላ ህይወት ይሆናል። አሜን። ኢየሱስ ክርስቶስ ያአብን ፈቃድ ስለፈጸመ በሁለተኛ ደረጃ በርሱ ላይ የተከናወነው ምንድነው? የእግዚአብሔር መንፈስ በሱ ላይ በእርግም መልክ በኃይል ወረደ። የጌታ መንፈስ በሙላት ወደ ህይወታችሁ እንዲመጣ ትፈልጋላችሁ? ለእግዚአብሔር ፈቃድ ታዘዙ። በጽድቅ መንገድ ተመላለሱ። ሁለት መንገድ አትሂዱ። ወይም ክርስቲያን ነን ይያላችሁ ጭልጥ ባለው መንገድ አትግቡ። እሱ በሚፈልገው መንገድ ተመላለሱ። ምክንያቱም ጽድቅ ከአመጽ ጋር ግንኙነት የለውም ነው የሚለው መጽሐፍ ቅዱስ። የለውም። በዘመኑ እንደተነሳው ትምህርት እንዳይመስላችሁ። በጸጋ እንዴት ድነናል? በቃ እንደፈለከው ብትሆን ምንም ችግር የለም። እንደፈለከው ብትሆን ችግር አለ። ትሉም ማይሞትበት እሳቱም ማንቀላፋበት ውስጥ መውረድ አለ። ጸጋ የተሰጠው እንደተፈለግን እንድንሆን ሳይሆን ፈቃዱን አውቀን በፈቃዱ እንድንከተለው ነው። አዎ፣ ጸጋ በሕይወታችን እንደሚሰራቆ ቲቶ ላይ ሐዋርያው ጳውሎስ ለቲቶ በጻፈው መልእክት ተናግሯል። ዓለማዊ ምኞትን ኃጢአትን ከደን የተባረከውን ተስፋችንን በትግስት እንድንጠባበቅ ያስተምረናል ይላል። አሜን። ጸጋ ኃጢአት ያስክዳል እንጂ በኃጢአት ቀጥል አይደለም። ጸጋ በጽድቅ መንገድ ተመላለስ ይላል እንጂ በውሸት መንገድ እንደፈለገ በልብ ምኞት ሂድ ይሄን ዓለም መስለ ሂድ አይልም። ቢልማ ኖሮ ሐዋርያው ጳውሎስ በሮሜ መልእክቱ ላይ እንዲብሎ አይጽፍም። በአይምሮአችሁ መታደስ ተለወጡ ይሄን ዓለም አትምሰሉ ብሎ በጭራሽ አይጽፍም ነበር። አይጽፍም ነበር። በጽድቅ መንገድ መመላለስ ስለሚያስፈልግ የእግዚአብሔር መንፈስ እለት እለት በእኛ ላይ የሚሞላው በጽድቅ መንገድ ስንሄድ ነው። የሐዋርያትን ሕይወት ስትመለከቱ፣ ሐዋርያት ሥራ ስታጠኑ፣ የክርስቶስን ሞትና ትንሣኤ ለመመስከር፣ ስለዚህ መወገርም ቢመጣ ለመወገር፣ ሞትም ቢሆን ለመሞት፣ መታሰርም ቢሆን ለመታሰር የጨከኑ የቆረጡ ነበሩ። ስለዚህ ጌታ ጸጋ በሙላት በላያቸው ላይ ነበር። ስስት የሚባል ስግብግብነት የሚባል ራስ ወዳድነት የሚባል ነገር በእነሱ ላይ አልነበረም። በአንድ ልብ ጌታን ያመልኩ ነበር፣ ያገለግሉ ነበር። አድመኝነት፣ ተንኮለኝነት፣ አመጸኝነት በፍጹም በመካከላቸው አልነበረም። ስለዚህ እግዚአብሔር መንፈስ በሐዋርያት ሕይወት ላይ ማርያኖሽ ኢላሃዳ ሃሌሉያ ሃሌሉያ እለት እለት በእነሱ ላይ ይወርድ እንደነበረ መጽሐፍ ቅዱስ ይናገራል። መንፈስ ቅዱስ በኃይል ወረደባቸው፣ ኃይልንም ተሞሉ፣ ጸጋንም ተሞሉ፣ ወጥተው ደግሞ ወንጌልን በስልጣን ሰበኩ ይላል። አሜን። አዎ፣ ወንጌልን ለመስበክ አዳኝነቱን ለመናገር የሚያስችል የእግዚአብሔር መንፈስ ነው። እሱን ለመቀበል ደግሞ የጌታን መንገድ መከተል እጅግ አስፈላጊና ወሳኝ ነገር ነው። ኢየሱስ ክርስቶስ የአብን ፈቃድ ስለፈጸመ በእርግም አምሳል የእግዚአብሔር መንፈስ በሱ ላይ ወረደ። ሶስተኛው ኢየሱስ ክርስቶስ የአብን ፈቃድ በመፈጸሙ የተከናወነው ነገር ድምጽ ከአብ ዘንድ በቀጥታ ከየት መጣ? ከሰማይ መጣ። የጌታን ድምጽ መስማት ትፈልጋላችሁ? እናንተ እኮ ዲቃል አይደላችሁም። በክርስቶስ ካመናችሁ የእግዚአብሔር ልጆች ናችሁ። ድምጹን ለመስማት የጎደለውን ማስተካከል ነው፣ ፈቃዱን ማድረግ። አሜን። ፈቃዱ ማለት በፈቃዱ መንገድ እሱን መከተል ነው። ሌላ ምንም ሚዲየተር አያስፈልግም። አብ ኢየሱስ ክርስቶስ የአብን ፈቃድ ስለፈጸመ በቀጥታ ድምጽ ከሰማይ ዘንድ መጣ። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት። አሜን። ክብር ለጌታ ይሁን። በዚያን ጊዜ ለሱ የተናገረ ጌታ ለአንተ የሚናገር ጌታ ነው። ለአንቺ የሚናገር ጌታ ነው።
እነ ሐንስን እነ ጳውሎስን የመራ ጌታ አንቺን አንተን እርሶን እኛን እኔን የሚመራ ጌታ ነው። ክብር ለእግዚአብሔር ይሁን። ችግሩ ከኛ ነው። በፈጣሩ ስለማንመላለስ ድምጽ የለንም፣ ራይ የለንም፣ መገለጥ የለንም፣ ከላይ የሆነ ህልም የለንም። በፈቃዱ ራኖስ ኢላሃራዲያና ሾራ ባራኪና ነቦት ተኩራ ስጆቻችሁን አንሱ ኔባ ኩራዲያላ ሾና ሃሌሉያ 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 ኤራኒያኖስ አዱራ በጌታ በኢየሱስ ክርስቶስ ስም በጌታ በኢየሱስ ክርስቶስ ስም በጌታ በኢየሱስ ክርስቶስ ስም በመንፈስ ቅዱስ ኃይ አይምሯችሁ ይከፈት። የልባችሁ ዓይኖች ይብሩ። የውስጥ ጆሮቻችሁ ይከፈቱ። በጌታ በኢየሱስ ክርስቶስ ስም በጌታ በኢየሱስ ክርስቶስ ስም በጌታ በኢየሱስ ክርስቶስ ስም በመንፈስ ቅዱስ ኃይ አይምሯችሁ ይከፈት። አይምሮቹ ይከፈት። አይምሮቹ የተከፈተ ይሁን። የልባችሁ ዓይኖች ይብሩ። የውስጥ ጆሮቻችሁ ይከፈቱ። ማሮ ሲላዶራ በጌታ በኢየሱስ ክርስቶስ ስም ሆራኪታሽ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ለብዙ ጊዜ በራስ ምታት መም የምትቸገሪ አንድ ሴት አለሽ። እዚህ ጉባኤ መካከል ብዙ ጊዜ መድኃኒት የተለያየ መድኃኒት ትጠቀሚያለሽ፣ ነገር ግን ፈውስ አልሆነልሽም። ራስሽን ያምሻል ብዙ ጊዜ በተመላለ ተደጋጋሚ። አንቺ ሰው ፈጥነሽ ወደ እኔ ነይ። ወደ ቃሉ ሳሌ ቶሎ ብለሽ ወደ እኔ ነይ። ሩጭና ወደ እኔ ነይ። በሩጫ ቶሎ ብለሽ ነይ። ደግሜ እናገራለሁ፣ ብዙ ጊዜ ራስሽን ያምሻል። ቆይቷል፣ አመታት ነው ያስቆጠረው። የተለያዩ መድኃኒቶች ትጠቀሚያለሽ፣ ለጊዜው ያስታግሳል እንጂ ፈውስ አልሆነልሽም። አንቺ ሰው ነይ። የጌታ እጅ ባንቺ ላይ ነው። የጌታ ፈውስ ወደ አንቺ መጥቷል። ቶሎ ወደ እኔ ነሽ። እኔ ወደዚህ ተቆም። አመሰግናለሁ እግዚአብሔር ልጅ ኢየሱስ ክርስቶስ። ከዚህ በኋላ ስለማታየው አመሰግናለሁ። መገኘት በላህ ላይ ስለመጣ አመሰግናለሁ። ኃይል በላህ ላይ ስለመጣ አመሰግናለሁ። መንፈስ በላህ ላይ ስለመጣ አመሰግናለሁ። መልካም እጅ ስለዳሰሳት አመሰግናለሁ። በጌታ በኢየሱስ ስም ተፈወሺ። የአስምመም በጌታ በኢየሱስ ስም ተነቀል። ሄይ በኢየሱስ ክርስቶስ ስም ተፈውሰሻል። ጌታን አመስግኝ። አስምም የለም፣ የራስ ምታትም የለም። ጌታ አንስቶታል። አመሰግናለሁ ጌታ። ሃሌሉያ።
ክብር ለስሙ ይሁን። ሃሌሉያ። ጌታ ሆይ ለመልካም እጅ ለቅዱስ መንፈስ ህይወታችንን አሳልፈ ሰጥቻለሁ። ስለፈወስካት ተመስገን። ይህንም ከላዋ ላይ ስላነሳህ ተመስገን። የአስምን ጉልበት ሁሉ ስለነቀልከው ተመስገን። ክብር ለስሙ ይሁን። ኢየሱስ ክርስቶስ ጌታ ነው። ስሙ ቀና እንላለን። ተመስገን። ጌታ ኢየሱስ ክርስቶስ ጽድቅ ብሎ የጠራውን የአብን ፈቃድ በመፈጸሙ አራተኛ የሆነ ነገር ምንድነው ብለን ብንል፣ ስለ ጌታ ኢየሱስ ክርስቶስ ማንነት አብ ራሱ ምን አደረገ? መሰከረ። በዮሐንስ ወንጌል ላይ እኔ ከማንም ምስክርነት ከሰው አልፈልግም አለ። ስለኔ ምስክ የሚመስክር አንድ አለ፣ እርሱም የላከኝ አብ ነው፣ ብቻዬን አይደለሁም ብሎ ተናገረ። ክብር ለኢየሱስ ክርስቶስ ይሁን። ልብ በሉ፣ እኛ በጽድቅ መንገድ እንሂድ እንጂ የጌታን ፈቃድ እናድርግ እንጂ ሰዎች የፈለጋቸውን ነገር ቢኑ የእግዚአብሔር መንፈስ ስለኛ ይመስክራል። አሜን። እነዚህ አራት ነገሮች በሕይወታችን እንዲከናወኑ ዞሮ ዞሮ አሁንም መንገዱ ምንድነው? በጽድቅ መንገድ መመላለስ ነው። ከሁለት መንገድ አንዱን የእውነትን መንገድ መምረጥ ነው። ጌታ ጽድቅ ብሎ በጠራው የእውነት ሐሳብና ጎዳና መጓዝ ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 7 ላይ እንዲህ ብሎ ይናገራል። በአንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 7 እንዲህ ይላል፣ እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ሁሉ ጻድቅ ነው ብሎ ይናገራል። ስለማን የተናገረ ይመስላችኋል? ስለ ጌታ ኢየሱስ ክርስቶስ ነው የተናገረ ሐዋርያው። ማን? እርሱ ክርስቶስ ጻድቅ እንደሆነ ጽድቅን የሚያደርግ ሁሉ እርሱ ማን ነው አለ? ጻድቅ ነው ብሎ ጌታ ኢየሱስ ክርስቶስ ተናገረ። ወገኖቼ ሆይ እንግዲህ በጽድቅ መንገድ የሚሄድ እንደዚህ ይባረካል። በእውነት እውነተኛውን በረከት እንፈልጋለን? የመንፈሱን በረከት፣ የጸጋውን በረከት፣ የኃይሉን በረከት፣ የድምፁን በረከት፣ የቃሉን በረከት እንፈልጋለን? የኃይል የብርታት በረከት እንፈልጋለን? መንገዱ አንድ ነው፣ በአብ ፈቃድ ውስጥ መመላለስ። አሜን። ዛሬ በመካከላችን እንግዶች ሆናችሁ የመጣችሁ ሰዎች ካላችሁ ለእናንተ መልእክት አለኝ። ሮሜ መልእክት ምዕራፍ 3 ከቁጥር 21 እስከ 24 ጻፎን ስናነብ እንደዚህ ይላል የጌታ ቃል፣ አነባዋለሁኝ። እንዲህ ይላል ለእናንተ ለአዲስ ሰዎች፣ አሁን ግን ሕግና ነቢያት የመሰከሩለት ከሕግ ውጪ የሆነ የእግዚአብሔር ጽድቅ ተገልጧል። ይህ የእግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው። ልዩነት የለም፣ ምክንያቱም ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በጸጋው ጸድቀዋል ብሎ ይናገራል። ወገኖች ሆይ የአብ ጽድቅ ሆናችሁ መቆጠር ትፈልጋላችሁ? እንግዳ የሆናችሁ ሰዎች፣ አዳዲስ የሆናችሁ ወንድሞቻችንና እህቶቻችን፣ ለእናንተ የጽድቃችሁ መንገድ ክርስቶስ ኢየሱስ ነው። ሕይወታችሁን ለእርሱ ስጡ። ከአብ ዘንድ ባለው ጽድቅ በክርስቶስ የመስቀል ሥራ ትጸድቃላችሁ። በቀጣይ ሕይወታችሁም ደግሞ የጽድቅን መንገድ ትማራላችሁ። ዛሬ ለእናንተ ልንጸልይላችሁ፣ ለንስሐ ሕይወት ከጌታ ጋር እንድትገናኝ የመጀመሪያ ጸሎት ልንጸልይላችሁ ፈቃደኞች ነን። በኋላ ጥሪ አቀርባለሁ። እንግዳ የሆናችሁ ሰዎች ካላችሁ በክርስቶስ የመስቀል ሥራ ከአብ ጋር ታርቃችሁ የአብ ጽድቅ ሆናችሁ ተቆጠሩ እላለሁ። የሰማነውን ጌታ ይባርክልን። እስቲ አብረን እንጸልያለን። ተመስገን። ተመስገን። በክርስቶስ የመስቀል ሥራ ጸድቃችሁ ከዚያም በኋላ የጽድቅን መንገድ የጽድቅን ሕይወት እንድትከተሉ ስማችሁ በሕይወት መዝገብ እንዲጻፍ ጌታ ወደ እናንተ ይጠራል።
ይጠራችኋል፣ ይፈልጋችኋል፣ ጌታ ይወዳችኋል። ለእናንተ ልጸልይ ፈቃደኛ ነኝ። እነሆ የእግዚአብሔር መንግሥት ወደ እናንተ መጣች። ንስሐ ግቡ፣ በወንጌል እመኑ፣ የኃጢአትን ስርየት ትቀበላላችሁ፣ የዘላለምን ሕይወት ታገኛላችሁ። አዳዲስ ሰዎች እባካችሁ ተነሱና ኑ፣ ሕይወታችሁን ለኢየሱስ ክርስቶስ ስጡ። ይህ ዓለም ጠፊ ነው፣ መጽሐፍ ቅዱስ ያስተምራል። ይሄንን ክርስቶስ መሆን ግን ሕይወትና ሰላም ነው። ለአዳዲስ ሰዎች ልጸልይ ይፈልጋሉ። ጌታ ይባርክሽ እህቴ፣ ወደ እኔ ነይ። ሌሎች አዳዲስ ሰዎች ካላችሁ እስቲ ባላችሁበት ስፍራ ሆናችሁ እጆቻችሁን አንሱ። አዳዲስ ሰዎች አትፍሩ፣ ወደዚህ ኑ። የእግዚአብሔር መንግሥት ወደ እናንተ መጥታለች። ንስሐ ግቡ፣ በወንጌል እመኑ፣ ኃጢአታችሁ ይሰረያል፣ የዘላለምንም ሕይወት ትቀበላላችሁ። እንግዶች ካላችሁበት ስፍራ ተነሱና ወደዚህ ወደ እኔ ኑ። ጌታ ይወዳችኋል። ስለ እኔና ስለ እናንተ ኃጢአት ጻድቅ ሆኖ ሳለ የኃጢአተኛን ዋጋ የተቀበለ ደሙን ያፈሰሰ የሞት የተቀበረ የተነሳ ኢየሱስ ክርስቶስ ነው። ይወዳችኋል። እሱ አይፈርድባችሁም። ሊያድናችሁ ስለ እናንተ ዋጋ ከፍሏል። እግዚአብሔር ይባርክሽ እህት። ሌሎች እንግዶች ካላችሁ ነው ወደዚህ። ጌታ ኢየሱስ ክርስቶስ ሕይወት ይሰጣችኋል። ፈር ፈር ሰይጣን ፈር ፈር ከፊቱ አልጣለኝ እግዚአብሔር ከፊቱ አልጣለኝ እግዚአብሔር ከፊቱ አልጣለኝ እግዚአብሔር ከፊቱ አልጣለኝ እግዚአብሔር ጠራት ስማ እፈርፈር ጠላት ስማ እፈርፈር ከፊቱ አልጣለኝ እግዚአብሔር ከፊቱ አልተወኝ እግዚአብሔር ከፊቱ አልጣለኝ በእልልታ በምስጋና ሃሌሉያ ሃሌሉያ። እስቲ እጆቻችሁን ከፍ አድርጉ። ጌታ ምን እንደሚያደርግ አጠቅ ጠላት ስማ ጠላት ስማ እፈርፈር ሰይጣን ስማ እፈርፈር ከፊቱ አልጣለኝ እግዚአብሔር ሃሌሉያ ከፊቷል አራንያኖ ሳኑራዲ ያላ ሸራ ደራ ላቦራ ዶና ኢሮኒ ያላ ሃዳ ኩራሃን ያላ ሶራ ሃሌሉያ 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 ለሸራ ቦር ያላ ሆላ ሃንታኒና ጂጄራ ቦር ያላ ዶካቡራ ማማንቶሪ ቦራ ዶሴ ከፈርላሪ ያላ ቦራ ሃሌሉያ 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 በጭብጨባ በልልታ እግዚአብሔር ከፊቱ አልጣለኝ እግዚአብሔር ጠላት ስማ እፈርፈር ጠላት ስማ ንገሩት እፈርፈር ከፊቱ አልጣለኝ እግዚአብሔር ከፊቱ አልጣለኝ እግዚአብሔር ከፊቱ ከፊቱ አልጣለኝ እግዚአብሔር ከፊቱ አልጣለኝ እግዚአብሔር ሰይጣን ስማ ሰይጣን ስማ ሰይጣን ስማ እፈርፈ ሬሊያ ዳሎ ሴና ሃሌሉያ ዘምሩት ወገኖች ሆይ ዘምሩት ሃሌሉያ ዘምሩ ዘምሩ አፋችሁን ክፈቱና ዘምሩ። ይሄ የምህረት ጊዜ ነው።
የመዳን ጊዜ ነው። የነጻነት ጊዜ ነው። የመፈታት ጊዜ ነው። የፈውስ ኃይል ጊዜ ነው። ዘምሩ ፈርፈር ከፊቷል ጣለኝ እግዚአብሔር ከፊቷል ጣለኝ ከፊቷል ጣለኝ እግዚያ ጠላት ስማ ሁሉ ሰው ድምፃችሁን ከፍ ንገሩት ለጠላት ንገሩት ከፊቷል ጣለኝ እግዚአብሔር ማሪያ ዶላ ሶና ዶራ ኪያና ዶራ ሃሌሉያ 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 እሰይ እሰይ ሃሌሉያ እጆቻችሁን ከፍ አድርጉ ሃሌሉያ ከፍ ባለ ድምፅ ጠላት ስማ ድምፃችሁን ከፍ አድርጉት አሜን ፈርፈ ከፊቱ እግዚአብሔር ከፊቱ አልጣለኝ እግዚአብሔር ከፊቱ አልጣለኝ እግዚአብሔር ከፊቱ አልጣለኝ እግዚአብሔር ሰይጣን ስማ Marania lo rese che per la dia la dora Rigene vorra dia la vorra ha tanto non amora Gila vorra dia la ora sacandalaro Maraboravoria la scioria la dora Maraboria la dosse non amora Vedeta va Jesus Christos Vedeta va Jesus Christos Vedeta va Jesus Christos በጌታ በኢየሱስ ክርስቶስ ስም በጌታ በኢየሱስ ክርስቶስ ስም በጌታ በኢየሱስ ክርስቶስ ስም ጨለማ የጨለማ ኃይል በጌታ በኢየሱስ ስም ተገፈፍ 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 ሂድ በኢየሱስ ክርስቶስ ስም የጨለማ ኃይል ውደቅ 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 በኢየሱስ ክርስቶስ ስም እግዚአብሔር ይገስጽ ጌታ መንፈስ የሚለው እንደዚህ ነው ፈቃዳችሁን ስጡኝ በፍጹም ልባችሁ ለኔ ታዘዙ ልባችሁን እከፍታለሁ አድምጡ አድምጡ በደንብ አድምጡ ደግሞ አለው ፈቃዳችሁን ለኔ ስጡ በፍጹም ልባችሁ ለኔ ታዘዙ ለቃሌ ታዘዙ በእውነትና በመንፈስ ፊቴን ፈልጉ ልባችሁን ያኔ ከፍታለሁ አይምሯችሁን እከፍታለሁ የልባችሁም አይኖች እንዲበሩ አደርጋለሁ መልካም እጄን ለመልካም ለኃይል ለነጻነት ለበረከትም በላያችሁ ላይ አደርጋለሁ ያኔ መልካም መሬት ትሆናላችሁ ያኔ 30 60 100 እጥፍ ታፈራላችሁ እንግዲህ ነገርኳችሁ ፈቃዳችሁን ለኔ ስጡ በፍጹም ልባችሁ ለኔና ለቃሌ ታዘዙ በፍጹም ልባችሁም ፊቴን ፈልጉ እኔ ደግሞ ይሄንን አደርጋለሁ ይላል የጌታ መንፈስ አሜን ዝግዋይ መካከል የኩላሊት መም ያለብሽ አንድ ሴት አለሽ
ሁለቱም ኩላሊትሽ ነው የታመመው። ሁለቱም ኩላሊትሽ ላይ ህመም አለ። በግራና በቀኝ ሰውነትሽ በኩል የሞጋትና የማቃጠል ስሜት ይሰማሻል። እንዲሁም በግራና በቀኝ ሰውነትሽ በኩል የእብጠት ምልክት አለ። ወደዚህ ነይ፣ ሩጭና ነይ። በዚህ ሰዓት መንፈስ ቅዱስ ኦፕሬሽን የሚያደርግበት ሰዓት ነው። ኦፕሬሽን ስል ይሄ ወታደራዊ ጦርነት ማለት አይደለም። እጆችሽን አንሺ፣ አይኖችሽን ጨፍኝ። በዚህ ሰዓት የጌታ እጅ ባንቺ ላይ ነው። የጌታ እጆች ሲዳስሽ ይታየኛል። እኔ እንዴት አየሃል ባልም የጌታ ኃይል በላይሽ ላይ ይወርዳል። መቆማትሽን ሌላ እዚህ ጉባኤ መካከል ወገቤን የምትል ሰው አለ። ወንድ ነውና ወገብህን ያመሃል። በምን እንደመጣብህ አላውቅም። እንዴት እንደሆነ አልነገረኝም ጌታ። ያልነገረኝን ነገር መናገር አልፈልግም። እዚህ ጉባኤ ከቆምኩ ጀምሮ ነው መንፈስ ቅዱስ በውስጥ ይሄን ነገር የሚያመጣው። ወገብህን የታመምክ ሰው አለህና አንተ ሰው ተነሳና ወደዚህ ና ቶሎ ብለህ። ወይ ነገስ ሰው ልል ይችላል። አይደለም፣ እግዚአብሔር በሚገኝበት ጊዜ ፈልጉት። ቀርቦም ሳለ ምን ማለት ነው? ጌታ ሁል ጊዜ ይገኛል፣ ግን በተለየ መንገድ ደግሞ የሚገኝበት ጊዜ አለው። ክብር ለእግዚአብሔር ይሁን። እጆችን አንሳ። ያማሃል ወገብህን አይደል? ኦኬ፣ ባክህን ነው የሚያም። መድኃኒት ወስደሃል? በብርድ ነው የሚነሳ። እቃ ስታነሳ ጌታ ይፈውሳል። ሊፈውስ ስለሆነ ነው ያየ። ሌላ ጆሮሽ ላይ ችግር ያለብሽ አንዲት ሴት አለሽ። አንድ ጆሮሽ ላይ ነው ያለው ችግሩ። አንድ ጆሮሽ ላይ አንዳንድ ጊዜ የመስማት ችግር አለ። ይሄ ጆሮሽ ሙሉ ለሙሉ አይደለም፣ ሙሉ ለሙሉ አይደለም። መንፈስ ቅዱስ በትክክል የሚለኝ ነው የምናገረው። አንዳንድ ጊዜ የመስማት ችግር አለብሽ እና ጆሮሽ አንዳንድ ጊዜ ለመስማት ይቸገራል። የአንድ ጆሮሽ ዝግት ይላል አልፎ አልፎ እና የጆሮሽ ላይ ህመም አለ። በዚህ ችግር ውስጥ ያለሽም ሴት ቶሎ ብለሽ ወደዚህ ነይ። ተነሽና ካለሽበት ቦታ በፍጥነት ነይ። ስነግራችሁ ሮጣችሁ ነው እባካችሁን። እሺ፣ ለእናንተ ለጥቅማችሁ፣ ለእኔ አይደለም። ጸጋው ለእኔ የተሰጠኝ ለእኔ ጥቅማ ለእናንተው ነው። ለእኔ ምንም የሚሰራው ስራ የለ፣ ለእናንተ ነው የሚሰራው። ጌታ ኢየሱስ አመሰ። ሌላ ጉልበት ላይ የሚያምህ አንድ ሰው አለ። ወንድ ነህ። ግራ ጉልበት ላይ ነው ህመሙ ያለው። በግራ ጉልበት ላይ ህመም አለ። አንተ ሰው ቶሎ በሩጫ ወደዚህ ነህ። በቀኝ እጅህ በክርንህ አካባቢ ብዙ ጊዜ የተለየ ቅዝቃዜ እየተሰማህ የምትቸገር ሰው አለ። ቀኝ እጅህ ክርን ላይ እዚህ ቀኝ እጅህ ክርን ላይ ቅዝቃዜ ይሰማሃል። ከየት እንደመጣ የማታውቀው ቅዝቃዜ፣ ልክ እንደ በረዶ ነው የሚሰማህና በዛ የምትቸገር ሌላ አንድ ሰው አለ። እንደዛ በሚሆንበት ጊዜ እጅ ይሄ ከውስጥ በኩል የመሸማቀቅ ስሜት አለው። እንደዛ አይነት ስሜት ይፈጥርብሃል። በዚህም የምትቸገር ሰው አለ። አንተ ሰው ቶሎ ተነስተህ ወደ እኔ ና። ቶሎ ብለህና ወደዚህ ደግሞ አለው። በቀኝ እጅ ላይ ነው። ቀኝ እጅ እዚህ ክርናህ አካባቢ ነው ቅዝቃዜ የሚሰማ። ይሄ የእጅ መታጠፊያና መዘርጊያው ላይ ማለት ነው። እዛ ላይ በቃ ቅዝቃዜ ይፈጠራል። ከየት እንደሆነ አታውቀውም እና ኃይለኛ ቅዝቃዜ ነው የሚፈጥረው። ከዚያ በኋላ ግን ልክ እጅ ይሄ እንደ መሸመቃቅ አይነት ስሜት ይሰማል። የተሰበሰበ የተወጠረ ጅማት የተሸማቀቀ አይነት ይመስላል። በዚህ የምትቸገር ሰው አለ። አንተም ካለበት ቦታ ቶሎ ተነስተህ ና። ጌታ ሆይ አመሰግናለሁ፣ ክብር ለስምህ ይሁን፣ ምስጋና ለስምህ ይሁን። ከፍ ከፍ በል። ደጋግሜ የምናገርበት ምክንያት አለኝ። አንዳንድ ሰዎች ሰው ፊት መውጣት አይፈልጉም። ሌላ ነገር የሚሉን ነገር አለ። እኔ ኋላ ልናናግርህ ብትሉኝ እኔ በኋላ ምንም ማድረግ አልችልም። ልክ ይሄ መንፈስ አሁን በውስጤ ሲሰራ ነው ማድረግ የምችለው። እያደመጣችሁ ነው? ጌታ ሊሰራ የሚፈልግበት የራሱ ጊዜ አለው። እኔ በራሴ ምንም ማድረግ አልችልም። እሱ ካልሰጠኝ ምንም ማድረግ አልችልም። የእኔ እጅ ምንም ማለት አይደለም። ጌታ በውስጤ አልፎ ሲሰራ ነው። ስለዚህ አንተ ሰው ይሄን ጊዜ አታሳልፍ።
በትክክል ነው መንፈስ ቅዱስ የሚናገረኝ ለራስህ ጥቅም ተነስተ ወደዚህ ና ከዚህ በኋላ ልናገር ጌታ ሆይ እናመሰግናለን እነዚህ ወገኖቻችንን አንተ ስላያቸው ተመስገን ይሄውም ለስምህ ክብር ለነሱ ጥቅም ለጉባኤው ለእምነት መታነጽ ይህን ያደረክ ስላለ አመሰግናለሁ የፈውስ እጅ በእነሱ ላይ ስለወጣ አመሰግናለሁ የፈውስ ኃይል በእነሱ ላይ ስለሆነ አመሰግናለሁ እግዚአብሔር የዘላለም አምላክ ሆይ ክብር ምስጋና ለስምህ ይሁን በዚህ ወንድም ላይ ያለ የወገብ ህመም በጌታ በኢየሱስ ክርስቶስ ስም አዛሃለሁ ተነቀል ሂድ በህታችን ጆሮ ላይ ያለ ህመም በጌታ በኢየሱስ ክርስቶስ ስም አዛሃለሁ ተነቀል ሂድ በዚህ ሰው ጉልበት ላይ ያለ ህመም በጌታ በኢየሱስ ክርስቶስ ስም አዛሃለሁ ተነቀል ልቀቅ ሂድ በኢየሱስ ክርስቶስ ስም ሃሌሉያ ተመስገን ነፃ ሆናችሁ ዘምሩ ጌታ ስለሰጠን ጊዜ ስለቃሉ ስለዳኑ ሰዎች ስለተፈወሱ ሰዎች ከረቀቀ የጠላት አሰራር ነፃ ስለወጣችሁ ህታችን ጌታ ስለሰራው ስራ በመካከላችን ስላረገው መልካም ነገር እየገባን ነው መዘመር ያለብን አይው ይሄን ጌታ ካልሰራ ማንንም ሊሰራ አይችልም በሰውቀት አይቻልም ይሄ ስለዚህ ይሄን ያሰብን ለሱ ክብር እየሰጠን በዚህ መዝሙር እናከብረዋለን እና ድምጻችሁን ከፍ አርጋችሁ ዘምሩ ከፍ ባለ ድምጽ ሁሉ ሰው በላይ በሰማይ ዙፋኑ ላይ በታች በምድር ለእግዚአብሔር ክብር Oh,
ሆይ ስለረዳህን ተመስገን። ሁሉ ካንተ ስለሆነ ከኛ የሆነ ምንም ነገር ስለሌለ መንፈስ ቅዱስ በመካከላችን ስለተገኘና መሰግነሃለን። ስለ ድምጽህ ተመስገን። በትክክለኛ መንገድ የሌለን ሰዎች ከዚህ መንገድ እንድንመለስ መንፈስ ቅዱስ ስለወቀስከን፣ አንዱ ያንተ ስራ የመውቀስ ነውና እንድንመለስ ስለወቀስከን እናመሰግናለን። ድምጽህን ስላሰማህን ዝም ስላላልከን እናመሰግናለን። ቃልህን የጊዜውን ፈቃድህን ስላሳወከን፣ በሕይወታችን እንዴት መመላለስ እንደሚገባን ስለነገርከን ስላስታወስከን እናመሰግናለን። በመካከላችን ወደ መንግስት ስለጨመርካቸው ሰዎች እናመሰግናለን። ከረቀቀ የጠላት ተጽኖ የጠላት አሰራር ስለፈታህ ነጻ ስለወጣህ ሕይወታችን እናመሰግናለን። ከተለያየ ህማምና ደዌ በሽታ ስለፈወስካቸው ወገኖቻችን፣ ወንድሞቻችን፣ እናቶቻችን እናመሰግናለን። እግዚአብሔር የዘላለም አምላክ ሆይ በመገኘትህ ነጻነት ስለሰጠህን፣ ሰላም ስለሰጠህን፣ ድፍረት ስለሰጠህን፣ ኃይል ስለሰጠህን፣ መነቃቃትን ስለሰጠህን፣ ሰሞኑን ደግሞ ጌታ ሆይ ፈውስን ስለምታፈስልን፣ ኃይልህን ስለምናይ እግዚአብሔር የዘላለም አምላክ ሆይ የመለወጥ የመታደስ የኃይል ጊዜህን ጊዜ ስላረክልን፣ አንተ መድበህን ጊዜ ስለሰጠህን እናመሰግንሃለን። አባታችን ሆይ ሁሉን አንተ አደረግ፣ ክብር ለስምህ ይሁን። የሰማነውን በልባችን አስቀምጥልን፣ በአእምሮአችን ጻፈው። ሁልጊዜ መንፈስ ቅዱስ እንዳንረሳው አስታውሰን። ሰሚዎች ብቻ ከመሆን አድነን፣ ሰሚዎች ብቻ ከመሆን አድነን። የሰማነውን በተግባር ወደ መለወጥ እንድንመጣ ጸጋና ኃይል ይብዛልን። እኔንም ወገኖቼንም ባርከን በቀጣዩ ሰሞን ጌታ ሆይ ለክብር የሚሆነውን ሕዝብ አንተ ወደዚህ ጥራ። እያንዳንዱ ሰው ጌታ ሆይ ኃላፊነቱን እንዲወጣ በጸሎት በመመስከር ጌታ ሆይ እያንዳንዱ ሰው የራሱን ድርሻ እንዲወጣ የራሱን ሥራ እንዲሠራ ለሕዝብ ማስተዋልን ስጥ። ሁሉ ለክብር ይሁን። ከዚህ በኋላ ቀሪውን ጊዜ ባርክልን፣ ምሽቱን ባርክልን፣ ሌሊቱን ባርክልን። የሰላም እንቅልፍ መልካም የረፍት ጊዜ ስጠን። መንፈስ ቅዱስ ለጸሎት በሌሊት አንቃን፣ ቀስቅሰን። የሚታዘዝ በፊት የሚንበረከክ አእምሮና ልብ ይሆንልን። የሌሊቱን ጊዜ ከአንተ ጋር ለመገናኘት አሳልፈ ስጠን። ኃይል በመኝታችን በቤታችን ሁሉ ይሁን። እያንዳንዳችን በምንኖርበት አካባቢ የሚሰሩ በዚህ ሌሊት የሚንቀሳቀሱ ክፉ ኃይላት ከአየር ከምድር ከሥጋና ከደም ከባህር ከውቅያኖስ ከጥልቅ ከሩቅ ከቅርብ እንዳይንቀሳቀሱ በተሰጠኝ ሥልጣን በጌታ በኢየሱስ ክርስቶስ ስም አስሬአለሁ። ክፉን ኃይል ሁሉ በኢየሱስ ክርስቶስ ስም አሰርኩ። ሥራቸውን ሁሉ በኢየሱስ ክርስቶስ ስም አፈረስኩ። የኃይል ብርታት በእኛ ላይ ይሁን። ምድሪቱን ተቆጣጠር። በዚህ ምድር ያለ የጨለማ ሥራ ሁሉ የፈረሰ ይሁን። እንዳይሠራ ከለከል ነው በኢየሱስ ክርስቶስ ስም ይከልከል። ያንተ ክብር ምድሪቱን ይሸፍን። ኃይል መንፈስ ምድሪቱን ይሸፍን። ሰማያት ይከፈቱ። ምድሩ ሁሉ በመገኘት እንዲሞላ የአመፅ ኃይል እንዲሰበር ጸለይ። ጌታ ሆይ ተመስገን። ሌሊቱን ጉዞአችንን ለአንተ ሰጠን። ቤታችንን ለአንተ ሰጠን። ቀጣይ በዚህ የሚኖረንን ጊዜ ሁሉ ለአንተ ሰጠን። ተመስገን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ፓስተር ግርማ